በመጀመሪያ አብዛኛውን ጊዜ የመኪናችን ሞተር የማይነሳ ከሆነ የመጀመሪያ ችግር ብለን የምንይዘው የባትሪ ችግር ነው ወይም ደግሞ ዴድ ባትሪ ማለት ነው። የመኪናችን ቁልፍ ስናዞር ዳሽቦርዱ ላይ ምንም የሚበራ ነገር ከሌለ ባትሪው ሙሉ ለሙሉ ደክሟል ማለት ነው። አንዳንዴ ደግሞ ቁልፉን ስናዞረው የዳሽቦርድ ምልክቶቹ በርተው ቁልፉን ለማስነሳት ግን ስንሞክር እየተደጋገመ የሚቋረጥ አይነት ድምጽ የሚያሰማን ከሆነ ያ ማለት ባትሪው ደክሟል፣ ኢንጂኑን የማስነሳት ሙሉ ለሙሉ አቅም የለውም ማለት ነው። ባትሪያችን በተለያዩ ምክንያቶች ሊደክምብን ይችላል። ለምሳሌ መኪናችን ላይ ሳናጠፋቸው የተውናቸው የኤሌክትሪክ ሲስተሞች ካሉ መብራቶች፣ ሬዲዮ የመሳሰሉትን ይሄ ባትሪው ስለሚመጥብን ድጋሜ ለሞተራችንን ለማስነሳት ስንሞክር ሙሉ ለሙሉ አቅም አይኖረውም ማለት ነው። ሌላው ደግሞ መኪናችንን ሳንነዳው ወይ ሞተሩን ሳናስነሳው ለረጅም ጊዜ ካቆየነው ባትሪው ሙሉ ለሙሉ ይደክማል ማለት ነው። በተለይም ደግሞ መኪናችን በጣም ቀዝቃዛ ቦታ ላይ ከሆነ ባትሪያችን